de itte imkan denemek açık. Vüt ne alık aşık. Doğru bilene. Tadet mamnak açım bilek solgıla solgılın ya. Tinnish, yo tinnish ala ala sancu professional adalenji tinnish al. Konjon. Ahon ne matachut? Bisot izachu, bisot norobachu. Teba bisot bachu. So moto bachu, tenesto bachu. Ya matachu. Zare kwa desala chu talek salachu. Manak so nasa. Dibaka. Dibaka. Eşi. İmbi alaş. Malakas imbi alaş. Bak, mafteye nyangara. Eşi, sitana on tos gelaş. Adame ye tam para parşan mı kalak şu. Benim çıkır el. Ama amara imatal. Üstü ya o tiniş kene digri alo sonu. Yine diploma ne le. Üstü ya maslakas digri al. Profesyonel. Tilazi. Vanno sitana üstü satan. እንትን ምባል ማልቀስ ፓርቲ አለ ፓርቲ ፓርቲ ነው ምባለው እሱ አማራ ማታ ያ ናገ ምንድን ነው ተዛ ድረስ አፉ ተስከፍተው ለምን ምን ያረሩ ስልጣና ያረሩ ስልጣ ቁጭ ማለት ማዝምራበት ጨዋቱ ምንድን ነው ነው ሳይለት ያታረግ ታደም ማልቀስ እኮ እንደዚህ አይደለም አድረ ስልኮ እውነት ማን ነው የሚያለቅሰው ውሸት ማን ነው የሚያለቅሰው የሚለው ማለት አይቻልም ልክ ነው ፌክ ህዝብ ነው አሃ ስለዚህ ስልቶ ጋባ ያ ፌክ ህዝብ ለዳግም ወይ ነው ወይ ታው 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 እዚህ መጫው ደሞ ማለት ነው እዚህ እህት ምንድነው ገበያ አራች አትጡ እህት ትምህርት ቤት መቀለጃ አለ እህት ስመት መስተፋሱበት ቤት ነው እያንዳንዳችሁ እንዴት እኛ ችግራችን ትምህርት ላይ ጥራት ላይ ችግር ካለ ትነግራላችሁ አዎ ባለዛ እንደዚህ እንደገበያ አረት ፖሊሲ ስማለ ገበያ መስ እኛ ትምህርት ፖሊሲ ላይ ላክሶ ላይ ስታት ካለ ማስተር መሰጠት ይችላል ኢንጂነራ ወራ ምናምን አስፈልግ እንሰር ዘለን አዎ የናንተ 100 ብር አፍንጫ ውስጥ ይቀር እኛ ህዝብ ላክሶ ስመቱ ይረብሾ ነው መጣ ነው እንጂ ብዙ ስራ አለ ዋናው እኛ አላማ ይሄን ህዝብ አልጣሽ ማረግ እሺ ላክሶ ላይ ብዙ ፈክ ባዛ ላክሶ ቤት ሰው አያለቅስም አተብሻል ፈክ ሆነ ነው ስለዚህ ሁላችሁ አሳቡ እኛ ጋር አይደለም ሁላችሁ ስለዚህ አንድ ነገር ሱስ ትንሽ ስለ ላክሶ ይልና እኔ ተጨማሪ ሞላለሁ አንተ ይቀጥል አዎ አሁን ማላቀስ እንማራለን መጀመሪያ ማላቀስ ስታይል ያለ በፓሽን ማጣ አሁን እንደገና የፖርጂት ላክሶች አስፈሉ ለምሳሌ ሀብታም ቤት ማላቀስ እናስተብራቸዋለን ደሃ ቤት ማታት ቤት እንደገና በዘፈን በዲስኮ ዘፈን እንዴት እንደምላቀስ ስንቱ ትማራላችሁ ትይንት ሁለት ላይ ቀጥሎ ትማሩ ትሆናል አሁን ግን ምን አስተምራለሁ ትይንት ያል ዋናው ቁም ነገር እንዴት አይነት ላቅሶ እንደምትፈልጉ እንደ ኢስታላችሁ ትማራላችሁ ባባችሁ እሱ ብቻ አለም ስመት ያስፈልጋል ላቅሶ እዚ ፈክ ያለም አሁን ምን ላቅሰው አሁን ሀብታም ነብረው የሞተ ሰው አለ እንደዚህ ይላቀሳል የሚለው ነው ገብቷችኋል ሀብታም የነበረ ሰው አንድ ሀብታም ሆኖ ያጣው ብሶት ያለ ሁለተኛ ሞት ያለ ሶስተኛ ጭራሽ ማይነሳ ሞት ያለ ስለዚህ ደሃ የነበረ ሰው ድህነቱ እንደዚህ አምልጬ ወጣለ ብሎ የሚለቀስ ለቅሶ አለ በዚህ መሀል አሽቃባጭ ለቅሶ አለ ለብር ብሎ የሚያለቅስ ፈክ ዝም ብሎ ሰው ስላለቀሰ ለሆድ ብሎ የሚያለቅስ ያለ ለመኖር ብሎ የሚያለቅስ ያለ ከአንድ ሚሊዮን ለቅሶ መሀል ሁለት ሚሊዮን ብቻ ነው እናት የሚያስተውለው ምክንያቱም እንትኑ ኢቴክሱ በፈቅደው ለቅሶ ነው ግልጽ ነው እየገባችሁ ነው ስለዚህ አሁን ግልጽ ነው አተ ወራ ተሾክሾክ ዝበል ስለዚህ አሁን እኔ የሚለው ነገር በስመት ውስጥ ናችሁ ያንን ነገር ሆናችሁ ልታስረዱ ይገባል ለምሳሌ አንቺ ሰው ብር ያለው ያ ብሩ ሁን ሰውዬ ብር ያለው ሰው ነው ብያለሁ አለ ያ ብር ያለው ሰውዬ ሳይበላ ብሩ እንዳ ሞተ ይሄ በተሰብ ያን ብር ያስበ አንቺ ምታስ እሺ ላንቺ እንዲያስብ እስኪ እንደዛ ማድረግ አለብሽ ምትላቅሽ ወይኔ ሳያ በላይ አይ አይ ኩር ኩር
እስኪ እናንተ አዎ እስቲ ደግሞ አዎ ታታ አሁን ያንቺ ችግርሽ ምን መሰለሽ ሁለት እንትን ትንፋሽ ያሽ ባባሽላ እስቲ አይሶ አይተሻለን እስቲ ደግሞ አንቺ ደግሞ አሪፍ አርጋሽ ካሷ ሰማሻለም ያሷ አይደለም ስለዚህ እሄ ሰው ብሩ እንደያዘ አሳምኛው እሷ ብሩ ላይ ፎከስ ያርጋ ሳይበላው ሳይበላው አለች እስቲ አንቺ ደግሞ ፋፊያልሽው እስቲ አውሽዋ ሞታለች እቺ ምትደጋት ውሻ ስመቱን ጨምረሽ እስቲ ውሽዋ አጠገብሽ እንዳልገሽ አልቀሽ እስቲ አልቅሽ ፓፒ ማይ ስዊት ፓፒ ፓፒ ዊኒ ዊኒ ፓፒ ፓፒ እስቲ ና ተበሉ ፓፒ ፓፒ እንዴት በስመ አጥንታ ተቆል እንዴት ነው አንቺስ ዘባይናሽ ሞተላ ዘባይናሽ አአ ያምራል ቁመናው ምናምን ያረብ ዘባይና ነው አይደል እስቲ ሰው እንዴት እንደምታለቅሽ አሳይ እስቲ ቶላዬ ባለታርኩ እናንተ ሆናችሁ ሌላ ሰው ነው ስመቱን መንጸባርቀው እስቲ አንተ ሆነ እንትን ማረሻ ምን አመልከው ተናገር እስቲ አንተ ካፕቴን እንድነው በሬ ሞታል እስቲ አንተ በል አይ ኮሎ አይ ኮሎ አይ ኮሎ በሬ አይ በሬ አይ በሬ አይ በሬ አይ በሬ አይ በሬ አይ በሬ አሁን በምንድን ነው ማርጽ በምንድን ነው ልጆችን መቀልበው አይ ኮሎ ወንድሜ ወንድሜ እኮ ነው ኮሎ በሬ ብቻ አይደለም እስቲ አንተ በሉ በቃ በዚህ ድምጻችሁ ተቆለብሉበት እሺ ወራይ ነው አላ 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 እናንተ ናችሁ የምትገነዘቡት እሄ ነው ለቅሶ ስመት አንዳንዴ ለማስመሰል ማስመሰል ያስፈልጋል ግልጽ ነው ግልጽ ነው አዎ ማስመሰል ያስፈልጋል እስቲ አንተ ያውን አንተ አንተ ሳካራ ጋን አንተ ሙሉ አፉ ሞልተ መጣም እስቲ በል ወዳ ነገሽ ጉድ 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 አሁን እዚህ ጉዳይ የታባቴ ጀሮ መጠጣው ብሬ አባትከው እስቲ በል ወይኔ አስር ብሬ ወይኔ አስር አንቺ አታለችም ደበሽ ወይኔ አስር ብሬ አስር ብሬ ታበድሪኛል ሄደ ዋት በል እስቲ በሉ እናንተ ወይኔ አስር ብሬ ወይኔ አስር ብሬ
እንደ መጀመሪያ ክላስ አፈራለሁ በእናንተ ስለዚህ አሁን ወይና ስል ብራ ወራ ስል ብለለ ችግራ አንተ የፈቀድከኝ ተመርተክ ብላ ዘለ ተቀራፋለ ለክሶ ሲነስ አፍንጫ ወጥረት እዛ አንተው ስነስራት እዛ ወደ ዘድ እና ከብተ ስራ እየሰራ ያሰጠካረ እና እን ሁሉ ካራክተሩ ሲከማንተ ካራክተር ውጭ ምትል ማን እና ተማራ እንድ ብለ ቁጭ ብለ ምን ነው ምትማር ስለ ነሰር ነው እንደማስተማር ነው እሺ አይተ ካባቺ ለቶላ ማልቀስ ጀምረች አክላቺ ካቲ አብቆት እሺ አሁን ደሞ በጣም ቀባት ባብር ለሲኖር ያርኩ ለሰው አንድ እንትን ለላቸው ምብር መስብ ሰዎች አሉ አለ አሉ አለ ስለነሱ ይናራል እሺ አንተ ደሞ it is bad news brother really really brother oh my god I don't believe it oh Tumez brother Tumez ነይ ምን እንዴት ነው ምዝረከረኩት ነይ ማነስ ብሽ በዛ ህ በዛ እሺ በዛ አሁን መጣሹ የመጣሽበት እቅድ ሙሉ ሐሳብሽ ለኛ ግልጽ አድርገሽ ንገር አሪ መጣውት ለክሱ ለመማር ነው ግን እንዴት አይነት ለክሶ እንደምትረክ ነገር ለኛ እኛ ልናስረጥን ቆን እናቴ ከሞተሽ ቆይታለች እሷን ያሰብኩ ይላልክሱ አሃ በሳ ማሳም ነው አዎ አንጆ ሐሳብ ስጋቤ ስጋ አቤ ምን እናቴ ማነስ ምት በዛ እናቴ ስንት አመት ሞተች 8 አመት እንዴት ያነሳው ናቸው እሳቸው ትልቅም መካከለኛ አዎ 8 አመት ትልቅም መካከለኛ ስለዚህ እናቴ ስማቸው ማን ነው አልማዝ እሱ ሞቷል አስፈልግም እሺ አሁን አንቺ እናትሽ ሞታለ አዎ ልጅ ሰማሽ እሱ ስሜቱ እንዴት ልትገልጽ ትችያለሽ ማለት ተናፍቀኛለች ስለምትናፍቀኝ እሷ ስትናፍቀኝ ማልቀስ ነው እስቲ አሳይ ስሜቱ አሳይ ስትናፍቀኝ በቃ ቁሜ ና አራስ ስመት ና ስመት ና ና ይማጣ አዎ ና ና እዚህ ነው ቁም ሰብ ያ አሁን እሱ ከስምንቱ ለቅሶ ማን አንዴ ነው ለቅሶ ያሳያል አሁን ገባችሁ አሁን ያም ለቅሶ በጣም ሀብታም ነበር በጣም ሀብታም ነበር ምን ነበር በጣም እዚህ ጋር ቦርጮ ድረስ አጥተም ነበር አባታም ስነሳ በልሙ ነው ባህሉ ለካ እሄ ለቅሶ እንዴት እንደምመጣ እሱ ያሳያል እስቲ ብረ ወይኔ ካስት ነው ማላቀሶ ካንጃት ለምሳሌ ኢራክ ያለ ለብሷል
ሀዘኑ ሞተበት ፋፕ ማረግ ለቅሷል ሁሉም ድንኳን ህዝብ በሞላባት ኢራፕ ያረጉ ለቅ ሲቀብሩ ኢራፕ እናት አባቱ ወንድሜ ስማቱ ከመሱ ጋር ግባ ወንድሜ ሄዶ ስማቱ ያዙ እኔ ወንድሜ አንቺ ማክሱ መቼ እኔ መቼ ማክሱ ወንድሜ ወንድሜ በቃ ይሄ ስሜት በቃ ትበል እንደዚህ አይነት ጎበዝ ኦኬ መከራከር ውስጥ ነው ጎበዝ እስቲ የገባችሁ ነው እንደ ነው ከመሱ ስመታችሁ እንደ መጀመሪያ ክላስ አፍሬያለሁ ምክንያቱም ገና እንደዚህ ፊታችሁ ሳትፈቱ ትንሿን ዳያሎግ ያልቻላችሁ መረት ሳንከባላችሁና ከስሩ ለቅሶች ዘጠኙ ሳስተምራችሁ ምን ልትወጡ ነው ምን ልትወጡ ነው እንደዛሬ ክላስ እኔ አፍሬያለሁ በሚቀጥለው ክላስ ሙሉ አልባሱ ይዛችሁ ሁሉ ነገር ይዛችሁ መምጣት ያለባችሁ ግልጽ ነው ግልጽ ነው ግልጽ ነው አዎ በልዋ Thank you.